ስለ እግዚአብሔር ባለፈው ትምርት የጀመርኩትን ሐሳብ ነው መጨረስላችሁ ባለፈው ራስን በራስ ኑሮ ላይና በዚህ ምድር ላይ ስንኖር ራሳችን ላይ ሴት ስላደረግ ነው ህግ አንድ ቀን አስተምራችሁ ነበር ትዝላችኋል ያኛ በኑሯችን እኔን የሚጻረገኝ ህግ በእኔ ውስጥ አለ ብሎ ጳውሎስ ተናገረው ያ ህግ የሙሴ ህግ አይደለም ሰዎች ግን ከዚህ ዓለም ሲኖሩ ራሳችን ላይ ያስቀመጥናቸው ህጎች የኛን ትሩ የሆነው ኔቸራችንን ይቃወምብናል ለምን ይሄ ዓለም ናቹ ብሎ የነገረን ነገር እኛ ሳናቅ ወስደነው ነን ብለን ራሳችን ያሰብናቸው ብዙ ሮንግ ማንነቶች አሉ እነዛ ማንነቶች አሁን እግዚአብሔር በውስጣችን ያበራልንን እውነተኛውን ህይወት ልክ እግዚአብሔር ቃል በቶ መብራት ሲጀምር ያን ላይት አግኝተን ያንን እውነተኛውን ባህሪ መኖር ስንጀምር ያ የለመድነው አሮጌው ባህሪያችን አሮጌ ማንነታችን ኖ አንተ ይሄ አይደለም ብሎ ይቃወማል ስለዚህ ምን እናደርጋለን ውስጣዊ የእግዚአብሔር ህግ አለ በውስጣችን የእግዚአብሔር ህግ ላይ ደስ ይለናል ማንንም ሰው የእግዚአብሔርን ህይወት ለመኖር ሁሉ ፍቃድ ደስታ ናፍቆት መሻት አለው በጣም ይናፍቃል ደስ ይላል ግን ያንን ነገር ለመኖር ያሰብኩ ግን መኖር አልችልም አለ ሌላ ያንን ህግ የሚቃወመኝ ሌላ ህግ አለ ስለዚህ ምንድነው ሲላገር ምንድነው መጻብስ እንዳለው እንግዲህ መንፈስ በስጋ ላይ ስጋ ምንድነው በመንፈስ ላይ ይቃወማለው ውስጠኛው ያለው ኔቸራችን ወደዚህ ዓለም ያንን መኖር ሲጀምር የለመድነው ህግ ብዙ ዋጋ ስለሚያስከፍለው ኖ ብሎ ዝም ያሰኘናል ማለት ነው ከዛ በኋላ ምን አርጋለ ማተው ለዛ ለለመድነው ህግ ለለገመድነው ፕራክቲስ ስንገዛ በዛ ህይወት ውስጥ ያ ሞት የሚባለው ህይወት በምድር ላይ ኑራለን መደሰት ስንችል ሳንደሰት ብርቱ መሆን ስንችል ብርቱ ሳንሆን መስጠት ስንችል ሳንሰጥ ምህረት ማድረግ ስንችል ምህረት ሳናደርግ በዚህኛው ዓለም ትሬንድ ባደረግነው በራሳችን ህግ ተጠላልፈን እንኖራለን ማለት ነው ነገር ግን ማንንም ሰው ከእንደነዚህ ህግዎች የእግዚአብሔርን ህግ ደግሞ በደንብ እየተማረ ያንን ኑሮ መጀመር ሲጀምር በመንፈስ የሚኖር በመንፈስ የሚዘራ ከመንፈስ ምን ያደርጋል ህይወትን ምን ያደርጋል ያጭዳል ስለዚህ በመንፈስ ያለውን ኔቸራችንን ባህሪያችንን መኖር ብንችል ይሄንን ህግ የሚከላከል ይሄንን ህግ የሚይዝ ምንም ተቃውሞ በመንደር ላይ አይኖርም በጣም በነጻነት ለመኖር ነው የምንሄደው ስለዚህ ሁላችንም ይሄንን ላይፍ ስላለብን አሁን ብዙ አይነት የእግዚአብሔርን ህይወት ያወቀን የእግዚአብሔርን ትልቅም አቅም በውስጣችን ኖሮ ነገር ግን በዚህ ዓለም ላይ ስንኖር ብዙ ድካሞች አሉ ብዙ ያልተለወጠ ነገሮች አሉ እነዛ ነገሮች አሁንም ስቲል እየተማረን እየወቀሱን ኮንትሮል ያደረጉን እያደከሙን ያሉት ስለዚህ እግዚአብሔር ይሄንን ስለሚያቅ አለ ይሄን ስለሚያቅ እኔና አንተ ማንነት ባሎ ነው ተወቅሰን እና ተከሰን በዛ ከሰሳ ውስጥ እንዳንኖር እግዚአብሔር አባት አጋዥ ሆኖ በውስጣችን አለ ማንንም ኃጢያት ቢሰራ አይደለ ማንንም ኃጢያት ቢሰራ እንዳሰሩ ይጽፍላቸዋል አለ ኃጢያት እንዳሰሩ ማለትም ሮንግ ነገር አስባችሁ በዛ ድካም እንዳትኖሩ ይሄን ይጽፍላቸዋል ግን ደካማ ነኝ ወይ ደግሞ ኃጢያትን ለመስራት ብታስቡ በአብዘንድ ምን አላችሁ ጠበቃ አላላችሁ አበቃ የሚለው ደግሞ ምንድነው የሚለው አንድ በባይብል ላይ እቺ አማላጅ ለእናንተ ምን አርግላችኋለሁ እሰጣችኋለሁ አማላጅነቱ ለማን ነው የሚለውን ነገር ዛሬ እነግራችኋለሁ ማለት ነው አሁን ሁላችንም በዚህ ዓለም ላይ ስንኖር ብዙ አይነት ድካሞች አሉብን እነዚህ ድካሞች የምን ድካም እንደሆኑ በደንብ አርገን መማር አለብን ማለት ነው የመጀመሪያ ሰዎች ባይብል ላይ ስንጽፍ እግዚአብሔር አባት እግዚአብሔርን ያሳዘነ እግዚአብሔርን አስቆጥቶ ያስከፋ ያማረረ ማንንም ሰው ይለው እግዚአብሔር በማንንም አይከፋም በማንንም አይማረርም በማንንም አያረግም አይቆጣም ምክንያቱም እግዚአብሔር አባት ለሰው ልጆች ሁሉ ወላጅ አባት ስለሆነ ስለዚህ በሐሳቦቻችሁ ጠላቶች ናችሁ ሲል ጠላትነታችን ለእግዚአብሔር አይደለም በሐሳቦቻችሁ ጠላቶች ሲል ጠላት የሆነው ለራሳችን ነው አመፀኛ የሆነው ለራሳችን ነው ለራሳችን ነው የማይገባን ነገር ማሰብ የጀመረው እዚህ በሐሳቦቻችሁ ጠላቶች ናችሁ ሲል እግዚአብሔርን እንገላለን ብለን እግዚአብሔር ነገር ለማድረግ አይደለም የተነሳ ነው እግዚአብሔር እኔናንተን መልካም አድርጎ ፈጥሮን እግዚአብሔር በሚወደን እግዚአብሔር በሚያስብልን ሐሳብ ራሳችንን ማየት አቋረጠን ማለት ነው ስለዚህ በራሳችን ሐሳብ ለራሳችን ምን ሆነን ማለት ነው አጥፊ ሆነን ተነሳን ስለዚህ
ከራሳችን ኔቸር ጋር ምን አረጋን ተጣለ ራሳችንን እንደ ደካማ እንደ ሞት እንደ ወዳቀ ከእግዚአብሔር ውጭ በሆነው ነገር ማየት ጀመረ ስለዚህ ለራሳችን የማይጠቅመን ነገር በመኖር ራሳችንን ማጥፋት ራሳችንን ማሰቃየት ጀመረ ስለዚህ እግዚአብሔር ልጆቹ በሮንግ ትምርት ስላበዱ የማይጠቅማቸው ነገር ወደ ራሳቸው መሳብ ስለጀመሩ እነዚህን ልጆቹን ምን ማድረግ አለበት ማለት ነው ማዳን ነፃ ማውጣት አለበት ስለዚህ መጥቶ በዚህ ምድር ላይ ውስጣችን ገብቶ በአንደኛ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንግዲህ አብ ራሱ አይደለ በእኛ ውስጥ ቁጭ ብሎ ከራሱ ጋር ምን አደረገን አስታረቀን ምንድን ነው የሚለው ማሰላችሁ እኔ ተቀይሜያቸዋለሁ እኔ ተናድጃቸው ብሎ አይደለ ማለት ነው የራሱን ጋር ሲያስታርቃቸው የማንንም ሰው ህይወት ወይንም በደል ምን አደረገባቸው አይቆጥርባቸው ማንንም ሰው እግዚአብሔር ቂም ያዘበት የለም በደሉ ይሄ ነው ብሎ እግዚአብሔርን ያሳዘነ ሰው ማንንም የለም እግዚአብሔር በልጆቹ አዝኖም አኩርፎም ግራ ገብቶት ማያውቅ ስለዚህ እግዚአብሔር ኃጢአት የሚባለው ሰዎችን የሚገል ነው እንጂ እግዚአብሔርን የሚያጠፋ ነገር አይደለም ለራስ ባህሪ ለራስ ህይወት ተቃራኒ ሆኖ መነሳት ነው ስለዚህ እግዚአብሔር ራሳችንን እያጠፋን በማይሆን ጎዳና እየሄድን ራሳችንን ቶርመንት ስናደርግ ከራሳችን እውነተኛ ማንነት ጋር ያስታርቀን ያበረታን ነፃ ያወጣን ዘንድ እግዚአብሔር አባት ሁሉላችን ወደ ሰው ልጆች ሁሉ ራሱን ዝቅ አድርጎ መጣ ስለዚህ በውስጣችን ቁጭ ብሎ በዚህ ምድር ላይ አሁን ሁሉም ሰው ለህይወቱ በዚህ ሰከንድ ምን ታስባለ ቢባል ማንም ሰው ክፉ ነገር የማይጠቅም ነገር እንደሚመጣበት ነው የበለጠ እምነት ያለው የበለጠ እይታ ያለው ክፉ ነገር እንደሚመጣ ነው ያን ክፉ ነገር ወደ አንተና ወደ እኔ እንዲመጣ ካደረገው ነገር ሁሉ ማለት ራሳችንን እግዚአብሔር ምን ያህል እንደሚወደን ምን ያህል እንደተቀበለን ምን ያህል በእግዚአብሔር ፊት ዋጋ እንዳለን ማየት ስላልቻለን ነው ስለዚህ ሁላችንም በበደል በዚህ በመራቃችን ከእግዚአብሔር በመራቃችን ምክንያት ስለራሳችን የማይገባን ክፉ እምነትን ምን አርገናል ሴት አርገናል ስለዚህ እግዚአብሔር እኔ ለእናንተ ማስበው ህይወት ነው እኔ ለእናንተ ማስበው መልካም ነው እግዚአብሔር ለኔ የሚያስበው ደስ የሚያሰኝ ነው እግዚአብሔር ለኔ የሚያስበው ፍጹም ነገር ነው ግን ማንንም ሰው ይሄን ነገር ቢሰማም ቢነገርም በየሰዓቱ የሚያስበው ግን ሞት ብቻ ነው ድካማን ብቻ ነው መታከትም አለመሆንን ብቻ ነው ስለዚህ ራሳችን መጥቶ በርግጥ ያንን ሐሳብ ወጭ መልካም ነኝ እኔ ጻድቅ ነኝ እኔ በእግዚአብሔር ቤት ተወዳጅ ነኝ እግዚአብሔር ለበረከት ኳሊፋይ አድርጎኛል ስለዚህ ኤክስፔክት ማድረገው መልካም ነገር ነው የሚለውን ነገር ለሰከንድ ልቆምበት አልችልም ለምን በዚህ ዓለም ላይ በኖርኩበት ህይወቶች ሁሉ ራሴን ለክፉ ነገር ለማይጠቅም ነገር ብቁ እንደሆንክ የነገረኝ የውሸት ትምህርቶች አሉ የውሸት ሐሳቦች አሉ ስለዚህ እግዚአብሔር መጥቶ ወዳለው የሚለኝ ነገሮች ሁሉ ተቀብዬ በዚህ መንገድ ራሴን ማየት አልቻልኩም ስለዚህ እግዚአብሔር አሁን ይሄንን ማንነት እስክተው ድረስ አማላጅን ወይንም ደግሞ ረዳት የሆነውን መንፈስ ቅዱስ በውስጤ አስቀምጦልኛል ስለዚህ ድካሞች የሚባሉት ሁሉ ግዜ በሰው ቋንቋ ነው እንጂ እግዚአብሔር ደካማ አርጎ የፈጠረው ሰው የለም እግዚአብሔር የሚጠፋ ግራ የሚጋባ የሚናወጥና የሚቸገር የሚያዝን ሰው አርጎ የፈጠረው ሰው የለም ድካም የሚባለው ነገር ራስን ካለማወቅ የመጣብን ነገር ነው ስለዚህ እኔ ለእናንተ ማስበው ማሳብ ምንድነው ማለት መልካም ነው ፍጻሜው ምን ያረገ ነው ያማረ ነው ምንም አይነት ጉዳት የለበትም ስለዚህ ይሄ እግዚአብሔር ሐሳብ ነው ስንቶቻችንን በርግጠኛው በዚህ አውነተኛ ሐሳብ እኔ ነኝ ብለን ራሳችንን የምናው ኖ አሁን ግን ስቲል ስካውን ድረስ ድክመትና መታከት ብዙ ፍርዶችና ብዙ ሞቶች ሊመጡብን እንደሚችሉ የምናስበው ከውሸት ተነስተን ራሳችን ስላየን ነው ማለት ስለዚህ ይሄንን እንዳንስት በዚህ መልክ ራሳችንን አይተን ድክመት ውስጥ እንዳንገባ እግዚአብሔር አባት ሁሉ ግዜ በውስጣችን ቁጭ ብሎ ስለእውነት እንድናቅ በየለቱ ምን ያደርገናል ያስተምረብናል ከስጋችን ከውጫዊ ባለው ነገር ሁሉ ወስደን ልክ ኮንፊውስ ስንሆን ደከመኝ ስንል ስንዝል ነፍሳችን ሲጨነቅ የዛን ጊዜ ኖ አንተ እኮ ይህ አይደለም አንተ በኔ መልክና በኔ ባህሪ የተፈጠርክ ብርቱ ልጅ ነህ አንተ ውስጥ ድካም የለም አንተ ውስጥ ፍርሃት የለም አንተ ውስጥ ጥላቻ የለም አንቺ ውስጥ እንደዚህ ምናምን የማይገባ ነገር የለም ብሎ ስለእውነተኛው ማንነታችን ሳይሰለች የሚነግረን አባት በውስጣችን አለ ስለዚህ ሁላችንንም ወደ ራሳችን እውነተኛ ባህሪ የሚመለሰና የሚያቀናን አጋዥ መንፈስ ቅዱስ አለ
ስለዚህ ነው ሁሌ ድካም ሲባል ሰይጣን ያመጣው ዓለም ያመጣው አይደለም ማለት ነው። ራሳችንን በዚህ ዓለም ካየንበት እይታ የመጣ ነው ማለት ነው። ስለዚህ እናንተ ውስጥ ደክመት የለም። እናንተ ውስጥ ሞት የሚባል ነገር የለም። ምክንያቱም ሞት ከእግዚአብሔር ካልጀመረ በዘር ወይ በአቅም ደረጃ ባንተ ውስጥ የተቀመጠ ሞት የለም ማለት ነው። ስለዚህ ምታያቸው ማንኛውም ችግሮች ሁሉ እውነትን በተረዳን ቁጥር ያሸነፍናቸው ወደ ህይወት የምንጓዝ ሰዎች ነን። ወደ ደስታ የምናደግ ሰዎች ነን። ደስታችንን በፍጹምነት እንጆይ የምናደርግበት ሰዎች ነን እንጂ ፈጽሞ በህይወታችን ውስጥ እኔ እናንተ ውስጥ የተቀመጠ ማንም ክፉ ፍጻሜ የለም ማለት ነው። እንደዚህ አይነት ሐሳቦች ከመጡና ካሰባችሁ ይህ ሐሳብ የጀመረው ከምንድነው? ከውጫዊ ነገር እይታ የመነጨረው። ስለዚህ ድካም የሚባለው ነገሮች ሁሉ ስታዩና ስትመለከቱ ኮንስታንትሊ ሳይቋርጡ ውጫዊ ነገር ከሚመለከቱ ሰዎች የመጣ ነው። ራሳቸውን በውጫዊ ነገር ከሚመዝኑ ከሚያዩ ሰዎች ናቸው። በውጫዊ ነገሮች ሁሉ ላይ ራሳችንና ሐሳባችን ካደረግን ሁሉ ቀን ድካምን መሸመት አያቀተንም። ድካምን መውሰድ እንችላለን። ስለዚህ ኮንፊውዝ ነው አለ ብርቱ እንዳልሆነን ብቁ እንዳልሆነን ይሰማናል ማለት ነው። ከዚህ አመለካከቶች መዝሙሮቻችን ከዚህ አመለካከቶች ስብከቶቻችን ይወጣሉ። ሰው ነኝ እንዲሆናለሁ ሰው የሚያስበውን ያንን ነገር መኖር ስለሚጀምር ማለት ነው። ስለዚህ እንደ ሐሳባችሁ ለመኖር ማሰብ ያለባችሁ እግዚአብሔር ለእናንተ የሚያስበውን ሐሳብ ብቻ ነው። ሐሳቤ ከሐሳባችሁ ጋር አይደለ በሰማይ ያለው ማለት ሰማይ ደምን ታስባለ ጨረቃና ነጭ ጢም ያለው ዙፋን ምናምን አይደለም እኮ ማለት እግዚአብሔር ሐሳቤ እንደ ሐሳቤ ማለት እግዚአብሔር ላንተ ላለው ሐሳብ እግዚአብሔር ላንቺ ላለው ሐሳብ ያንን ሐሳብ የራስ ማድረግ ነው። አሜን። እወድሃለሁ ካለ እንደተወዳጅ ማሰማት። ስለዚህ ሐሳቤ የሚለው እግዚአብሔር ሐሳቡ የሆነ ሚራክል የሆነ ሌላ ዓለም ውስጥ መግባት አይደለም። ሐሳቡ ስለአንተ ነው። ሐሳቡ ስለኔ ነው። እግዚአብሔር ለኔ የሚያስበውን ሐሳብ የራሴ ማድረግ ነው የሚያስፈልገኝ። ስለዚህ ሐሳቤ ከሐሳባችሁ ማለት እግዚአብሔር ብርቱ እንደሆናችሁ ሲያስበን እኛ እንደ ደካማ ማሰብ ማለት ነው። ስለዚህ ሐሳቤ ከሐሳባችሁ ጋር ሰማይን ከምድር እንደሚለው እንደሚረቅ ነው ማለት እግዚአብሔር ለአንተ የሚያስደንቅ ነገር ሲያስብ፣ ስለ እኔ የሚያስበው ግን የሞተ ነገር ነው። ስለዚህ ነው ዛሬ የጨበጥኩት እኔ ነኝ ብዬ የማስበው ዓለም የነገረኝን ብቻ ነው፣ ወይም ስጋ የነገረኝ ውጫዊ ማነት የነገረኝ ብቻ ነው። ፈጽሞ ያስደንቀኛል የራሴ ነገር ማለት ያስገርመኛል ኖ የሚያስደንቀውና የሚያስገርመው ደካማ ነኝ ማለት ብቻ ነው። ምክንያቱም አላወቅም፣ አልተረዳህም። አምላክህ እግዚአብሔር የወለደህ አይደክምም። ቀጥሎ ምንድን ነው? አይታክትም። አረ እንዴ እግዚአብሔር አምላክ ምን አያደርግም? አይደክምም። ቀጥሎ ምንድን ነው? እው ብሎ ዘላልቆ መተም። እንደዚሁ ከእሱ ጋር ህብረት ያለላቸው ሰዎች አይደክምም። ቀጥሎ ምንድን ነው? አይታክቱም። እንደ ነስር ምን ያደርጋሉ? አንተ ጋም ልክ እንደ እኔ እንደ አባትህ አንተ ጋም ምን አለ ማለት ነው? ብርታት አለ፣ ኃይል አለ፣ ከፍታ አለ፣ አትደክምም። ይሄንን ማሰብ ትችላላችሁ ወይ? ይሄንን ሐሳብ ይሄንን ማንነት የራሳችን እስክናደር ድረስ አሲስት የሚያደርገን የሚያማልደን አባት በውስጣችን አለ። አማላሽ ማለት እግዚአብሔር ጋር ሄዶ ስላንተ የሚከራከር አይደለም። እግዚአብሔርማ ይወዳል። የማንንም ሰው በደል ምን አያደርግም? አይቆጥርም። ራሱን ከራሱ ጋር ሲያስታርቃቸው በደላቸውን ምን አያደርግም? በደሉን ቆጥሮ አይደለም የመጣው፣ አንተን ፈልጎ ነው የመጣው። አይደለ እንዴ? ዱላ አይደለም። አዎ፣ ማናችንም ሰዎች በቃ የእኛን ድርጊት አማሮት የመጣ አምላክ የለም። ወደ አንተ የሳበው የአንተ ፍቅር ብቻ ነው፣ አንተን መውደድ ብቻ ነው። በደልን ሁሉ አይቶም አስቦም አያውቅም። ስለዚህ የእግዚአብሔር አቴንሽን ወደ ሰው ሲመጣ የሰው ፍቅር ነው፣ አንተን ስለሚወድ ነው። ስለዚህ ምንድነው መጣና ማስተማር ጀመረ። አንተ እኮ እንዲህ አይደለህም፣ አንቺ እኮ እንዲህ አይደለሽም። በእኔ መልክና በእኔ ባህሪ የተፈጠርሽ ቅዱስ ንጹህ ልጅ ነሽ። ይሄንን ማመን አለባችሁ። ኖ ሃይማኖትም ኑሮም የነገረኝ ግን ይሄ ማንነት አይደለም። ስለዚህ ኮንፊውዝ ደኛለሁ፣ ራሴን በውጫዊ ነገር አያለሁ። ስለዚህ ፈጽሞ እግዚአብሔር የሚለኝ ነገር አልገባኝም። ስለዚህ የእግዚአብሔር የሆነው ነገር ላይ አሁንም በሐሳብ የምንድን ነኝ? ጠላት ነኝ። ሐሳብ ጠላት ሲባል እግዚአብሔር ጋር ለመዋጋው ለራሴ ጠላት ነኝ። ራሴን ምጎዳው ራሴ ነኝ ማለት ነው። ስለዚህ ለራሳችሁ የማይገባችሁን ነገር ማሰብ አቁሙ። ማሰብ ከጀመራችሁ እንደ እግዚአብሔር ለራሳችሁ አስቡ። በፍጹም እግዚአብሔር ለእኔ በዚህ ሰዓት ምን ያስባል? የእኔ ስጋ፣ አገሬ፣ ኑሮ፣ ህይወት የሚባለው ነገር ብዙ ነገር ሊያስብ ይችላል። ከዛ ተነስቼ ራሴን አላይ የማየው በዚህ ሰዓት እግዚአብሔር ከሚያስበው ሐሳብ ጋር አስማማለሁ። በደልን አቆጠረባችሁ። ስለዚህ እንደ ምስኪንነት አሁን ብዙ ሰዎች እውነት የገግባችሁ በኋላ እስኪ ስሟቸው የሚዘመሩት መዝሙሮች ስሟቸው፣ የሚሰበከውን ስብከት አስቡት።
በጣም ነው የሚያስቀው የውነት አንድ ትሩዝ የለባቸው የኔ ትሩዝ የለባቸው ሲባል ማለት ነው እግዚአብሔር ስለማይወድ አይደለም ህይወትን ከውጭ ስለሚመለከቱ ነው ላይፍን ከእግዚአብሔር ውጭ ከእግዚአብሔር እይታ ውጭ ራስን ስለሚመለከቱ ነው ስለዚህ ራስን መክሰስ ራስን ማዋረድ ራስን ዝቅ ማድረግ ራስን ደከንቱ ማየት ከኃጢአት የመጣው ጤት ነው ኢቭን እንኳን የማይገባኝ ነው ሲጠይ ማለት ራስዎ ትልቅ በደል ነው የተገባህ መልካም ነገር ብቻ ነው ያልተገባህ ሞት ብቻ ነው ስለዚህ እግዚአብሔር እንደው ዝቅ አድርጎ ለመደነቅ ያደረገው ነገር የለም አንተ የከበርክ የእግዚአብሔር ልጅ ነህ አንቺ የከበርሽ የእግዚአብሔር ልጅ ነሽ ስለዚህ ህይወት የተገባ የተከፈላችሁን ክፍያ ተመልከቱ የተከፈለልህ እኮ የራስህ ህይወት ነው ስለዚህ ምን ያህል ፕሪሺየስ መሆናችሁን ተመልከቱ ምን ያህል ዋጋ እንዳላችሁ ተመልከቱ ስለዚህ ራስን አሳንሶ ራስን የማይገባ አድርጎ አይሮ ማየት ነው ወደ ስህተት እየመራን ያለው ማለት ነው ስለዚህ ስለእውነት ታውቃላችሁ ሲባል የመጀመሪያው ውሸት ማለት ምንድነው ራስን አለማወቅ ማለት ነው በከበረ በእግዚአብሔር መልክና ባህሪ ራስን ምንድነው አለማወቅ ነው ስለዚህ ሁላችንም ይሄንን እንድናይ ይሄንን እንድንረዳ አሁን አዲስ የሆነው ስርዓት አዲስ የሆነው ህይወት ተነግሮላችኋል ማንንም በክርስቶስ ቢኖር አዲስ ምንድነው አሮጌው ነገር ምን አድርጓል ያ ማለት ያንተ ያልሆነው ነገር ያንተ ፓስት ሊሆን አይችልም ያንተ ታሪክ ሊሆን አይችልም አትየው አሁን ቀድሞ እንዲህ ነበርክ አሁን ግን ማንነትን ክርስቶስ ገልጦልሃል ስለዚህ ባሮጌ መልክ ራስን አትመልከት ያ ያንተ ህይወትም ቀድሞ አልነበረም ተሳስተ ነኛልክ እንጂ አይደለህም ስለዚህ ያንን እስክትረሳው ድረስ አታስብ ነው ይባል አሁን ራሱ የድሮ ኑሯችንን ያሰበን ያ በደለኝነት ያ አለመብቃት ያስረናል እግዚአብሔር ፊት እንዳንቆም ህይወት ብለን እናስበው አሮጌው ነው ስለዚህ ነው ለቀድሞ ህይወት ይሄን ተመልከት ያለ ምናገር በጌታ ከመጣ በኋላ ፓስት የለህም የምትጠራው ታሪክም የለህም ያ ማለት ቆሻሻ ነው አንተ ሳጣቅ ማንነኛ አልከው ነገር ነው ከፋንድያ ምናም ይባል ነገር የለም ከምንም ያምጣ ከነገስታትም ፋሚሊ ያምጣ ከመሬትም ሙንምጣ ምንም አይሰራልህም ለእግዚአብሔር ልጅነት አለመሆን የጎደለም የጠቀመም ነገር የለም ማንም በክርስቶስ ቢኖር አዲስ ፍጥረት ነው ሲባል ሌላ ፍጥረት ሆኖ ማለት አይደለም አዲስ ማንነቱ ተነግሮታል በክርስቶስ የሆነው ማንነቱ ተነውረታል አንተና ነህ እግዚአብሔር ልጅ ነህ ያ ኦሪጅናል መልካችን ነው ጌታ ይመስገን ስለዚህ ዛሬ ፊተኛው ኑሯችሁን ያሰባችሁ እንደሚታለል አይደለ እንዴ አያችሁት ቀድሞ ብዙ አመት የኖርነው ከውጫዊ ማንነታችን ስለሆነ ፎከሳችን ዛ ስለሆነ አሁንም የእግዚአብሔር ነገር ላይ የማንገጥም አብረን አንድ እንዳልሆነ የሚሰማን ያንን ሐሳብ ስላልነው አሁን ግን በክርስቶስ በኩል አዲስ ፍጥረት ናችሁ ጌታ ይመስገን እግዚአብሔር ማይል የሚያደርግባችሁ እግዚአብሔር የሚደሰትባችሁ እግዚአብሔር የሚረካባችሁ ቅዱስ ልጆች ናችሁ ተወዳጅ ልጆች ናችሁ ጌታ ይመስገን እዚህ የማትለውጡት የማታሸንፉት ችግር የለም የማታሸንፉት ችግር የለም ማለት ይሄንን ከፈቀደን ይሄንን ማሰብ ከጀመረን ሁሉ ነገር ማሸነፍ እንጀምራለን ማለት ጌታ ይመስገን ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 6 ላይ ከላይ ስለ ውጊያ ስለ ውጫዊ ነገር ውጊያ ጀምሮ ነው የሚናገረው ከአምስት ጀምሮ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር ከእንዲያውም ከበላይ ጀምሮ ቢያነብልን ቆንጆ አንዲ መኖሪያችን የሆነው ምድራዊ ድንኳን ቢፈርስም ሁለተኛ 10 ሶሪ 10 10 ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 2 ጀምሮ ሁለተኛ ቆሮንቶስ ምዕራፍ 10 ወደ እናንተ በመጣበት ጊዜ ባለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ እናንተ ግን በዚህ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም ይሁን እንጂ ምሽግን ለመደምሰስ የሚያስችል መለኮታዊ ኃይል አለው ነው በእግዚአብሔር ዕውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን አምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል እናንተ የምትመለከቱት ውጫዊ ነገር ብቻ ነው በቃ እዚህ ጋር እንፈልግ ስለዚህ የነጣፈላቸው
ጳውሎስ ስለ ውጫዊ ነገር ላይ ፎከስ አድርገው ራሳቸውን እግዚአብሔር በሚያቃቸው ዕቀት የማይመዝኑ የማይመለከቱ ሰዎች መካከል ከ9 ጀምሮ እንደዚህ ነው የጻፈው ማትረው ውጫዊ ነገር ላይ ፎከሳቸው ብቻ ላደረጉ ሰዎች ግን በክርስቶስ ላላቸው ትሩዝ ራሳቸውን የማያቁ ሰዎች አሁንም በክርስቶስ ላይ የሚነሳው ሐሳብ ማለት እግዚአብሔር እናንተን በሚያቀው ዕቀት ራስን የማያቁን ሰዎች ያንን አውቅ ያንን ዕቀት እንዲሽሩ እኔ አሁን እንነት ምን አረጋላችኋለሁ እነግራችሁ ስለዚህ ውጊያችን ሰውየው ለምን የታሰበ እየተባለ ውጫዊ ነገር አለ ምን ከተከተው ማለት ሐሳቡ ነው ምን እናርገው የምናስቀይረው ለምን እናንተ ስመጣ ሁሉ ጊዜ ራሳችሁ ፎከሳችሁ ምን ላይ ነው ማለት ነው ውጫዊ ነገርን ብቻ ነው የምትመለከቱ ስለዚህ የእግዚአብሔር እውነት ወደ እናንተ መጥቶ ሲነገር የማይገጥምላችሁ እይታችሁ ከእግዚአብሔር ነገር ውጭ ስለሆነ ነው ለምን የእግዚአብሔር ነገር ማለት እውነተኛው ማነታችሁን በውስጠኛው ማነታችሁ ላይ የተከመቸ የተሰራ ማንነት ስለሆነ ስለዚህ ህይወት ከውስጥ ወደ ውጭ የሚጀምር ነው እንጂ ከስጋችሁ ተነሳችሁ ራሳችሁ ማየት የለባችሁም ለምን በስጋችሁ የሚለው ይህን ስለለበሱ ስጋ አይደለም በስጋቸው ነኝ ብለው ራሳቸውን ስለቆጠሩት ከዛ ምን አሉ ብዙዎቹ አገልጋይ እንደሆኑ አፖስተል እንደሆኑ በአፖስተል ማነት ራሳቸውን ያሉ አንዳንዶቹ በዘራቸው ራሳቸውን ያሉ አንዳንዶቹ በመልካቸው ራሳቸውን ያሉ አንዳንዶቹ በጸባያቸው ራሳቸውን ያሉ በተለያየ ነገሮች አሉ እነዚህ ነገሮችን ሁሉ ነን ብትሉ ሁላችንም ነን አለ የጎደለብን ነገር የለም ማለት ግን እነዚህ ነገሮች ሁሉ አሁን ክርስቶስ እኛን ከነገረበት ካሳወቀው ዕውቀት አሁን ካገኘነው አዲሱ ማንነት ጋር ሲታይ ምንድነው እንደ ጉድፍ ነው ምንም የማይጠቅም ነው ለምን ይሄ ቀድሞ ሳናቀው ራሳችንን የገነባንበት ማንነት ነው ይሄ ነው ያለፈው ላይመለስ ሄዷል ስለዚህ አሁን እዚህ ውስጥ ብትኖሩ ብትቀመጡ ወይ ራሳችሁን ሱፐር አድርጋችሁ ሰው ዝቅ ታደርጋላችሁ ወይም ደግሞ ራሳችሁን ዝቅ አድርጋችሁ እግዚአብሔር ብቁ ነው ብላችሁ ብቁ አይደለም ብላችሁ ዘምራላችሁ ስለዚህ ከዚህ ከውጫዊ መብቃትም ማነስም ወጣችሁ ክርስቶስ እናንተን ባወቀበት ዕቀት ራሳችሁን እንድታቁ አስተምራችኋለሁ ይሄንንም ሐሳብ ደግሞ በእውነት ቃል አይምሮአችንን እየማረክን ወደ እግዚአብሔር ሐሳብ እናደርጋለን እናመጣዋለን ስለዚህ ሁላችንም በህይወታችን ውስጥ ላይፋችን ውስጥ ያሉትን የተለያየ አይነት ቻሌንጆች ችግሮች ሁሉ ስንኖር በስጋችን የሚመጡትን ማንኛውም ድካሞች ሁሉ ተፈትናችሁ እዚህ ጋር በቃኝ ብላችሁ እንዳት ደክሙና እንዳት ቆሙ ማንንም ሰው በደልን ሲሰራ የሆነ ነገር ሲደክም ሲራሱ ማንነትን በተለያየ አይነት ነገር አይቶ ደካማ ሲሆን የሚያበረታውና የሚያግዘው አማላጅ ተቀጥሮለታል ያም አማላጅ ክርስቶስ ነው አንተ እንደኔ ነህ ያለ ያበረታል አንቺ እንደኔ ነሽ ያለ ያበረታቻል ስለዚህ ማንንም ሰው ከእንዶዳ ስለላሱ ስንኖርና ስንሄድ የምናየውና የምንሰማው ነገር መጥቶ ደካማ ነው ብላችሁ ሲመሰክርባችሁ ያንን ነገር ማመን ስትጀምሩ በፊታችሁ የተቀረጸው ክርስቶስ አለ ያ ክርስቶስ ያንተን ትሩ አይደንቲቲ ምን የሚያደርግ ነው ማለት ነው የሚገልጥልህ ነው ጳውሎስ ይሄንን ያለው ወደ ገላትያ ቤተክርስቲያን እኔ ለእናንተ ደግሜ የምናፍቀው ኡብዬ ምሻው የምናፍቀው ክርስቶስ በልባችሁ ምን እንዲያደርግ እንዲሳል ያን ፒክቸር እንድትይዙ ህግ ነው ስርዓት ነው የሚባለው ነገር ረስታችሁ ወጣችሁ ራሳችሁን በክርስቶስ እንድታዩ ያን ፒክቸር በእናንተ ውስጥ እንዲገባ ያንን ፒክቸር ያንን እውነት ማየት የጀመረ ሰው ፈጽሞ ስህተት ውስጥ ሊገባ አይችልም ደካማ ነው ማታችን ስለዚህ ከእግዚአብሔር ጋር 24 ሰዓት ደስ የሚያሰኝ የፍቅር ህብረት ውስጥ መኖር ጀምራል ከዛ ማንኛውንም ነገሮች ሁሉ የሚያሸንፈው ታግሎ የሆነ ነገር ከውጫዊ ነገር የሚሰጠው ነው ሳይሆን ኔቸሩን ያወቀ መኖር ይጀምራል ስለዚህ ኔቸራችሁን ስታውቁ መቼም እንደተለወጣችሁ አታውቁም የሆነ ቴክኒካል ነገር አይደለም መካኒዝም አይደለም ለውጥ ማለት ማንነታችሁን አውቃችሁ መኖር ጀምራላችሁ ከዛ ማፍቀር ከጀመራችሁ ማፍቀር አይቋረጥም እግዚአብሔር ላድርግ ብሎ የሚያደርገው ነገር የለም ሁሉንም የሆነው ከማንነቱ ተነስተው ነው አሁን በስጋችን ማንነት የለመርናቸው ነገሮች ሁሉ እንዲዋር ለምንኖር እስኪ ዛሬ በስጋ ያለውን ህይወት ለመኖር የምጸልየው ምንም ማድረገው ነገር የለም ተነስቼ ነው ጥልቅ ብዬ የምገባው ልክም እንደዚህ ወደ መንፈስ ማንነት ስገባ ያንን ሳይ የክራይስት ላይፍ ያልመኖ ጀምራለሁ ማለት ፈተናም የለውም ማለት እንዴት ነው መንገጫቀጭ የሚባል የለም ስለዚህ አሁን ግን ያንን መልክ በሙላት ስላላየን አሁንም በምድር ያሉ መልኮች ሁሉ ስለሚያደክሙ ያ ፕሬሸር መጥቶ ነፍሳችንን ስለሚያስጨንቀው አማራጭ ተቀምጦልናል የሚያማንድ ከእግዚአብሔር ጋር አይደለም ከማን ጋር ይላል ከራሳችን ጋር እንዳንስት ያ መልክ አለም ያ ተቀምጦልናል ስለዚህ ራሳችንን ያንን ልክ እንደመስታወት ያያየን የማይጠቅመን ከውጫው የተቀበልነውን ማንነት ራሳችንን እንዳይከሰና እንደደካማ እንዳንበረክከን
ብርቱ የሆነው ክራይስ በውስጣችሁ አለ። እዚህ ማትበቁ ከመሰላችሁ እንኳን አለ ትንሽ ካሰባችሁ ብቁ የሆነው ክርስቶስ በእናንተ እንዳለ ምንድነው አታቁም ወይ? እዚህ ብቃታችሁ ክርስቶስ ነው። ያንተና የኔ ልክ ክርስቶስ ነው ማለት ነው። ስለዚህ ይሄንን ከውጭ ከዓለም የሰማነው ማንነት ሁሉ ነኝ ብላችሁ አትናገሩ። ይህ ቀስ በቀስ እየተዋችሁ የፈጣሪውን መልክ እንዲመስል የተፈጠረውን አዲሱን ሰው በእውቀት ምን እንድታርጉበት ነው የምትለብሱበት ነው። እውቀት በጨመርን ቁጥር ከዚህ መልክ ራሳችን ምን ያደርገን እያዳነን ፐርፌክት ኢሜጅናችን መልካችን ስናቅ እዛን ጊዜ ስህተት የሚባለው ነገር ይጠፋል ማለት ነው። ስህተት ነገሮች ሁሉ ሊጠፉት ሰው ወደ ማንነቱ መመለስ ጀምር ነው። ስለዚህ ባይብል ላይ ደካማ ናችሁ ሲባል ደካማ አድርጎ የተፈጠረ የሰው የለም። እኔ እናንተ ማሰብ አለብን ማለት ነው። ስንወድቅ ብናይ እንኳን ይህ የወደቅነው በሮንግ ማንነታችን ነው፣ ስህተት ነው ማለት ነው። ስለዚህ ወደ እውነተኛው ማንነታችሁ እንድትመለሱ ኢንካሬጅ አደርጋችኋለሁ። ሮሜ ምዕራፍ 6 ከቁጥር 19 ጀምሮ ያለውን ክፍል አንብብልን። ሮሜ ምዕራፍ 6 ከቁጥር 19 ጀምሮ በተፈጥሮ ደካሞች ስለሆናችሁ ይላል። በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይንላሉ። ምን አለ ማለት ነው? በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ። እግዚአብሔር ቋንቋ አይደለም ይሄ፣ እግዚአብሔር ላንጉጅ አይደለም። በምን ቋንቋ ይላል? በሰው ቋንቋ። ለምን ሰው እንዲህ ስላሰባችሁ? ከዛ ምን አለ ማለት ነው? ብልቶቻችሁ በባርነት ለርኩሰት እና እየባሰ ለሚሄድ ክፋት ታቀርቡ እንደነበር አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪ አድርጋችሁ አቅርቡ። ያጣት ባሪዎች ሳላችሁ ከጽድቅ ነፃ ነበራችሁ። አሁንም ከመታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? በዚያ ነገር ውጤት ሞት ነው። አሁን ግን ከኃጢአት ነፃ ወጣችሁ የእግዚአብሔር ባሮች ሆናችኋል። የምትሰበሰቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ህይወት ነው። አያችሁ ይሄን የሚናገረው ስለኛ ነው ማለት ነው። ቀድሞ ስለነበረን አቅምና አሁን ስለነበረን አቅም ነው የሚናገረው። ቀድሞ የነበረን ከጽድቅ ነፃ በነበረንበት ጊዜ በሰው ደረጃ ደካማኖች ብለን ከእግዚአብሔር ተለይተን በዛ ህይወት ስንኖር ያንን ህይወት በደንብ እየኖርን ሞት ሊያመጣ ለሚችል ፍሬ እያፈራን ኖር ነበር ማለት። አሁን ግን ከኃጢአት እናደርጋቸዋል፣ ነፃ ወጥታቸዋል። አሁን የጽድቅ ወይም የእግዚአብሔር ባሮች ሆናቸዋል። ራሳችሁን ለእግዚአብሔር አስገዝታቸው እውነትን በርቶላቸዋል። አሁን ለእውነት የተገዛችሁ ስለሆናችሁ አሁን የምትሄዱት ወደ ቅድስና ነው። ሰውነታችን ሁሉ የምናስገዛው ለሚጠቅመን ነገር ነው። ይህ አቅም እናንተ ውስጥ አለ። ስለዚህ አሁን በዚህ ሰዓት እግዚአብሔር አባታችን እኔን አንቺን ሁላችንም የሚመለከትበትን ያንን እውነት የራስ ማድረግ ከቻለን ከራሳችን ጋር ምን አድርገን ማለት ነው ተታረቀን ማለት ነው። ስለዚህ ፈጽሞ በሐሳቦቻችሁ ለራሳችሁ ጠላት አትሁኑ። ሊጠቅማችሁ የማይችሉን ባህሪ ሆልድ አድርጋችሁ አትቀመጡ። ያንን ሪሊዝ ማድረግ ጀምሩ። ይሄንን ማንነት ጣሉት። ያንተ ህይወት አይደለም፣ የኔ ህይወት አይደለም። ስለዚህ ይሄንን ህይወት መጣልና ማስወገድን ተምራችኋል ነው ያለው ማለት ነው።